የፋኖ ኃይል በአንድ እዝስር ስር አለመሆን ከመንግስት ጋር ለሚደረግ ድርድር እንቅፋት መሆኑን አምባሳደር ተሾመ ቶጋ ተናገሩ በአማራ ክልል ከመንግስት ጋር ውጊያ ላይ ያለው የፋኖ ኃይል በአንድ እዝ አለመሆኑ መንግስት ከኃይሉ ጋር ለሚደረግ ንግግር ሆነም ለድርድር አመቺ እንዳልሆነ የብሔራዊ ተሃድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ተናግረዋል አምባሳደር ተሾመ ከአማራ ክልል የሚነሳው የአካባቢ ይገባኛል ጥያቄና የኤርትራ ሰራዊት በድንበር አካባቢ እያደረገ ያለው እንቅስቃሴ በትግራይ ክልል ና በፌዴራል መንግስት መካከል ያለውን መተማመን ሊሸራርፍ እንደሚችል ገልጸዋል የብሔራዊ ተሐድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ተጋ ይህንን የተናገሩት ባለፈው ሳምንት 4 ዳር 28 2016 ዓ.ም ነበር የፋኖ ኃይል በአንድ እዝ ስር አለመሆኑን ከመንግስት ጋር ለሚደረገው ድርድር እንቅፋት መሆኑን አምባሳደር ተሾመ ቶጋም ተናገሩ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የሸገር አዲስ ውድ ቤተሰቦቻችን የዕለቱን ዜናዎች ወደ እናንተ እናስደምጣለን ቻናላችንን ላይክ ሰብስክራይብ ሼር በማድረግናም ዘውትር ቪዲዮዎችና መልእክቶቻችን ደርሷቸው የደወል ምልክቱን በመጫን ብራችሁ እንድትቆዩ ጋብዝናል በአማራ ክልል ከመንግስት ጋር ውጊያ ላይ ያለው የፋኖ ኃይል በአንድ እዝ ስር አለመሆኑ መንግስት ከኃይሉ ጋር ለሚደረግ ንግግር ሆነም ድርድር አመቺ እንዳልሆነ የብሔራዊ ተሐደሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ተናገሩ አምባሳደር ተሾመ ከአማራ ክልል የሚነሳው የአካባቢ ይገባኛል ጥያቄና የኤርትራ ሰራዊት በድንበር አካባቢ ያደረገ ያለው እንቅስቃሴ በትግራይ ክልልና በፌዴራል መንግስት መካከል ያለውን መተማመን ሊሸራርፍ እንደሚችል ገልጿል የብሔራዊ ተሃድሶ ኮሚሽን ኮሚሽነር አምባሳደር ትሾመ ይህንን የተናገሩት ባለፈው ሳምንት አርብ ህዳር 28 2016 በኢትዮጵያ የአሜሪካ አምባሳደር ከሆኑት ቪአርቪን ማሲንጋ ጋር ባደረጉት ውይይት ላይ ነው ባለፈው ሳምንት በትግራይና አማራ ክልሎች በጉብኝት ላይ የነበሩት የአሜሪካ አምባሳደር ከሁለቱ ክልሎች ባለስልጣናትና የዩኒቨርሲቲ ፕሬዚዳንቶች ጋር ውይይት ማድረጋቸውን የአሜሪካ ኤምባሲ አስታውቆ ነበር አምባሳደር አርቪን ባለፈው ሳምንት ማክሰኞ ከትግራይ ክልል አመራሮች ጋር በፕሪቶሪያው ስምምነት አፈጻጸም ዙሪያ ንግግር ማድረጋቸው ተገልጾ ነበር በአማራ ክልል ባደረጉት ውይይት ደግሞ በክልሉ የተፈጠረው ቀውስ የተቋማት እንቅስቃሴ ላይ ምን አይነት ተጽዕኖ እንዳሳደረም እንደሆነም የተጽዕኖን አይነት መነሳቱን ጠቅሰዋል ከዚህ ጉብኝት ከሁለት ቀናት በኋላ በአዲስ አበባ ከተሃድሶ ኮሚሽን ጋር አምባሳደር ተሾመቶ ጋር ውይይት ያደረጉ ሲሆን አምባሳደር አርቪን በአማራ ክልል ያለውን ግጭት ማንሳታቸውን ኮሚሽኑ አስታውቋል በክልሉ እየተካሄደ ባለው ግጭት ምክንያት የተፈናቃዮች ቁጥር ሊጨምር የሚችልበት ሁኔታ እንዳለ በመሆኑ በትግራይ ክልል አመራሮች ላይ የጸጥታ ስጋት እንደተፈጠረ ለአምባሳደር ተሾመ ገልጸዋል የትግራይ ክልል ባለስልጣናት ከአማራ ክልል የሚነሳ ይገባኛል ጥያቄ በተመሳሳይ እንዳሳሰባቸው እንደገለጹላቸው አምባሳደሩ ጠቅሰዋል አምባሳደር አርቪን ይህ የይገባኛል ጥያቄ በኤርትራ በኩል የሚታዩ ሁኔታዎች የትግራይ ክልል ከፌዴራል መንግስት ጋር ያለውን የመተማመን ደረጃ የሚቀንሱ ድርጊቶች እንደሆኑም ማስተዋላቸውን እንደገለጹ ኮሚሽኑ አስታውቋል አምባሳደሩ አክለውም የትግራይ ክልል አመራሮች በኤርትራና በአማራ ክልል በሚታዩ ሁኔታዎች የተነሳ ትጥቅ የመፍታቱ ጉዳይ ፈታኝ ሁኔታ እንደሆነባቸው ማንሳታቸው ለአምባሳደር ተሾመ ተናግረዋል ከአሜሪካው አምባሳደር ለተነሱት ሀሳቦች ምላሽ የሰጡት የብሔራዊ ተሀድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቱጋም በአማራ ክልል የተነሳው ግጭትን ለማርገብ ማህበረሰብ ተኮር ምክክር እየተካሄደ እንደሆነ ገልጸዋል። በክልል ውስጥ የሚንቀሳቀሱ የፋኖ ኃይልና በትግራይ ክልል ውስጥ የሚገኘው የኤርትራ ስራይት ጉዳይ የፌዴራል መንግስት በባለቤትነት መያዙን ለአሜሪካው አምባሳደር ተናግረዋል ሁለቱን ጉዳዮች በበላይነት ከያዘው ከመከላከያ ሚኒስተር ጋር በመሆን መፍትሄ ለማምጣት እየተሰራ መሆኑንም አክለዋል ከአሜሪካው አምባሳደር ለተነሱላቸው ሐሳቦች ምላሽ የሰጡት የብሔራዊ ተሃድሶ ኮሚሽን ኮሚሽነር በአማራ ክልል የተነሳውን ግጭት ለማርገብ ማኅበረሰብ ተኮር ምክክር እየተካሄደ እንደሆነ ገልጸዋል በክልል ውስጥ የሚንቀሳቀሰውን የፋኖ ኃይልና በትግራይ ክልል ውስጥ የሚገኘው የኤርትራ ሰራዊት ጉዳይን የፌዴራል መንግሥት በባለቤትነት መያዙን ለአሜሪካው አምባሳደር ተናግሯል። ሁለቱን ጉዳዮች በበላይነት ከያዘው ከመከላከያ ሚኒስተር ጋር በመሆን መፍትሄ ለመምጣት እየተሰራ መሆኑን አክለዋል ይሁንና ፋኖ በአንድ እዝ ስር አለመሆኑ እንደ አንድ ኃይል ለመነጋገርም ሆነ ለመደራደር አመቺ ሁኔታን አለመፍጠሩን አምባሳደር ተሾመ መግለጻቸውን የብሔራዊ ደህንነት ተሃድሶ ኮሚሽን አስታውቋል ከዚህ በተጨማሪ የፋኖ ኃይሎች በፌዴራል መንግስት ላይ እምነት እንደሌላቸው መግለጻቸውን አንስተዋል እንደ አምባሳደር ተሾመ ገለጻ የፋኖ ኃይሎች በፌዴራል መንግስት ላይ ሙሉ መተማመን እንደሌላቸው የሚናገሩት የፌዴራል መንግስት ከትግራይ ወገኖች ጋር ሰላም ለመፍጠር ሲንቀሳቀስ በአማራው ላይ ግን ጦርነት አውጇል በማለት ነው ከቢቢሲ ጋር ቆይታ አድርገው የነበሩት የአማራ ህዝባዊ ኃይል ፋኖ የፖለቲካ ዘርፍ ኃላፊ እንደሆኑ የሚናገሩት አቶ አስረስማራ ዳምጤ በአማራ ክልል የሚንቀሳቀሱ የተለያዩ መጠሪያ ያላቸው የፋኖ አደረጃጀቶች እንዳሉ ተናግረው ነበር በአንድ መሪ በአንድ መዋቅር በአንድ አደረጃጀት ውስጥ አልገባም ያሉት አቶ አስረስ ሁሉም አደረጃጀቶች ግን አንድ ዓላማ እንዳላቸውና በትብብር እንደሚሰሩ ገልጿል የድርድር ጉዳይ ተነስቶላቸው የነበሩት የፋኖ የፖለቲካ ዘርፍ ኃላፊው ከመንግስት ጋር ድርድር ለማድረግ መከላከያ ሰራዊት ክልሉን ለቁ መውጣት በቅድመ ሁኔታነት እንደሚቀመጥ ተናግረዋል ቡድኑ በድርድር ወቅት የሚቀርቡ የታጣቂ ቡድኑን ቀይ መስመሮች የያዘ ሰነድ ማዘጋጀቱንም ገልጸው ነበር ይሁንና እስካሁን ድረስ ከመንግስት በኩል ይፋ ይንደራደር ጥያቄ እንዳልቀረበ አክለዋል ከአማራ ክልል በኩል የሚነሳው ይገባኛል ጥያቄ በትግራይ ክልልና በፌዴራል መንግስት መካከል ያለውን መተማመን ሊሸረሽር ይችላል የመባሉን ጉዳይ አምባሳደር ተሾመ እንደሚስማሙበት መግለጻቸውን የብሔራዊ ተሀድሶ ኮሚሽን አስታውቋል አምባሳደር ተሾመ ይህን ጥያቄና የኤርትራ ሰራዊት የድንበር ላይ እንቅስቃሴ የፕሪቶሪያው ስምምነት በተፈረመበት ወቅት የትግራይ ክልል አመራሮች በፌዴራል መንግስት ላይ የነበራቸው የመተማመን ደረጃ ሊሸራረፍ የሚችልበት ሁኔታዎች መስተዋላቸውን ገልጿል አምባሳደር ተሾመ ከትግራይ በኩል የሚነሱ የጸጥታ ስጋቶች እየጨመሩ መምጣታቸውና በሁለቱ አካላት መካከል የነበረው የመተማመን ደረጃ እየቀነሰ መሄድ የቀድሞ ታጣቂዎች የተሃድሶ ፕሮግራም አለመተግበር አንድ እክል እንደሆነ መጥቀሳቸው ተገልጿል በብሔራዊ ተሃድሶ ኮሚሽን የሚመራው የቀድሞ ታጣቂዎች የተሃድሶ ፕሮግራም ባጋጠመው የፋይናንስ ጥረት ምክንያት እንደዘገየው ከአሜሪካ አምባሳደር አርቪን ጋር በተደረገ ውይይት ላይ እንደተነሳም ኮሚሽኑ አስታውቋል በፕሮግራሙ ትግበራ መዘግየት ምክንያት ከቀድሞ ተዋጊዎች መካከል ጥቂቶቹ ሜዲትራኒያን ባህር ለማቋረጥ እንቅስቃሴ ማድረግ መጀመራቸው ተነግሯል ይህ የቀድሞ ተዋጊዎች እንቅስቃሴ ካልተገታም በአውሮፓ ባለው የስደት ቀውስ ተጨማሪ ስጋት ሊሆን እንደሚችል ኮሚሽነር አምባሳደር ተሾመ ለአሜሪካ አምባሳደር መናገራቸው ተገልጿል ለዚህ ፕሮግራም ትግበራም ኮሚሽኑ የአሜሪካ መንግስት ፖለቲካዊ ዲፕሎማሲያዊ እንዲሁም የፋይናንስ ድጋፍ በወሳኝነትና በከፍተኛ ደረጃ የሚጠበቅ እንደሆነ ገልጸዋል ለዚህ ፕሮግራም ትግበራም ኮሚሽኑ የአሜሪካ መንግስት ፖለቲካዊ ዲፕሎማሲያዊ እንዲሁም የፋይናንስ ድጋፍ በወሳኝነትና በከፍተኛ ደረጃ እንደሚጠበቅ ተናግረዋል ባለፈው ዓመት አመት ወር ላይ የተቋቋመው የብሔራዊ ተሐድሶ ኮሚሽን በተለያዩ ክልሎች የሚገኙ 274000 የቀድሞ ተዋጊዎችን በተሐድሶ ፕሮግራም ውስጥ ለማሳለፍ እቅድ አለው ተብሏል። ይሁንና የዚህ ፕሮግራም ትግበራ የሚጠይቀው በጀት ከፍተኛ በመሆኑ ኮሚሽኑ ባለፈው ዓመት ሰኔ ወር ላይ ሊጀመር የነበረው የመጀመሪያ ዙር የተሐድሶ ፕሮግራም ትግበራ በተደጋጋሚ አራዝሞታል። የፋኖ ኃይል በአንድ እዝስር አለመሆን ከመንግስት ጋር ለሚደረግ ድርድር እንቅፋት መሆኑን አምባሳደር ተሾመ ቶጋ ተናገሩ በአማራ ክልል ከመንግስት ጋር ውጊያ ላይ ያለው የፋኖ ኃይል በአንድ እዝ አለመሆኑ መንግስት ከኃይሉ ጋር ለሚደረግ ንግግር ሆነም ለድርድር አመቺ እንዳልሆነ የብሔራዊ ተሃድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ተናግረዋል አምባሳደር ተሾመ ከአማራ ክልል የሚነሳው የአካባቢ ይገባኛል ጥያቄና የኤርትራ ሰራዊት በድንበር አካባቢ እያደረገ ያለው እንቅስቃሴ በትግራይ ክልል ና በፌዴራል መንግስት መካከል ያለውን መተማመን ሊሸራርፍ እንደሚችል ገልጸዋል የብሔራዊ ተሃድሶ ኮሚሽን ኮሚሽነር አምባሳደር ትሾመ ቶጋ ይህንን የተናገሩት ባለፈው ሳምንት አርበህዳር 28 2016 ዓ ም